አለማይ ተደሰን አንድ ወደ መድረክ በጋብዘው ደስ ይለኛል። አሌክስ ጀርባ ላይ ቆሞ ቅድም ጀምሮ ይቆም የተጠበቀን ነው። አሌክስ ካቀረበ በኋላ በቀጥታ መጋቢ አዲስ መድረክ ላይ ወጣሉ። መጋቢ አሌክስ ሲጨበጨብለት ድርሶ እንደምን አመሽክ ዳኒን ባንደሳለ እኛና የመጨረሻዎቹ እና ሌሎች ከሚለው ላይ የዘመድ ቄስ የሚለውን አነባለሁ። በሀገራችን የዘመድ ቄስ እየፈታ ያለቅ ሲባል ሰው ሲሞት ካህናት ይጠሩና ለሟቹ ጸሎት ይደረጋል። ይሄ ጸሎት ፍትሐት ይባላል። ለካህኑ ፍትሐት ማድረግ የክህነት ግዴታው ነው። ካህኑ ነው የተሰማራበት እናልባትም እንጀራ የሚበላበት ወይም ደግሞ ስራው ነው። ምንም ቢሆን ግን ሟች ዘመዱ ነውና ያለፈ ህይወቱን ውለታውን አብረው ያሳለፉትን መለየታቸውን እያሰበ ደግሞ ያለቅሳል። ዘመድ መሆኑ እንዳይፈታ ካህን መሆኑም እንዳያለቅስ ያግደው ለዚህም ነው እየፈታ ያለቅስ የተባለ። ይህ አባባል ሁለት ነገሮችን አንድ አድርጎ ያዘ ነው። ኃላፊነትን ወይም ስራን እና ሰባዊነትን። መፍታት ኃላፊነቱ ነው፣ የተሰማራበት ግዳጅ ነው። ማልቀስ ሰባዊነቱ ነው፣ ሰው መሆኑ። ሰው በማንኛውም ስልጣን በሙያና ክብር ላይ ሲቀመጥ በውስጡ ሰውነትን መርሳት የለበትም። ነገሮችን በስልጣን መነጽር በእውቀት መስተዋት ወይም በክብር መስኮት ብቻ ማየት የለበትም፣ በሰባዊነት ጭምር እንጂ። እርሱም ሰው ሆኖ የዚያኛውን ወገን ሰውነት ሳይዘነጋ አንዳንዴም ራሱን በዚያኛው ጫማ ላይ አቁሞ ማየትም አለበት። በማንኛውም አደባባይ የዘመድ ቄስ ሲገኝ እንዴት መልካም መሰላችሁ? ፍርድ ቤት ተከሳችሁ ስትቆሙ፣ በወንጀለኛ መቆሚያ ሳጥን ውስጥ ስትቆሙ፣ ዳኛው የዘመድ ቄስ ቢሆንላችሁ እንዴት በታደላችሁ? ይሄ ሰው ተጠርጣሪ ነው፣ ይህንና ያንን ወንጀል ፈጽሟል ተብሏል። ይህ ወይም ያ ቅጣት ይገባው ይሆናል። ግን ሰው ነው፣ የሰው ክብር ይገባዋል። እንደ ሰው ሊሳሳት ይችላል፣ ቱ የሆነ ፍርድ ይገባዋል። ምናልባት ቤተሰብ ይኖረዋል፣ ልጆች ይኖሮታል። የህግ ትምህርት እጥረት፣ የማስረዳት ችሎታ፣ ዝም ማለት አባዜ ይኖርበት ይሆናል የሚል ሰብአዊነት ከዳኛው ካገኛችሁ እንዴት ታደላችሁ? አንድ ዳኛ ያጫወቱኝ ልንገራችሁ። በተዘዋዋሪ ችሎት እየዞርን እንፈርድ ነበር አሉ። አንድ ከተማ ወደ 10 የሚጠጉ ሰዎች በአንድነት ተከሰው ሁለት ጊዜ ቀርቧል። በሶስተኛው ቀጠሮ አንድ የባላገር ሰው በጋቢ ውስጥ እጁን ወጣ መልሶ ገባ ያደርጓል በፍርሃት። አብሮን የነበረው ዳኛ ይሄ ሰው ባለፈውም እጁን እንደዚህ ሲያደርግ አይቼዋለሁ ምንድን ነው አለ። እንጠይቀው ተባባልና ጠየቅነው። ጌታው አለ ባላገሩ፣ እኔ እኮ ስማቸው ከተጠሩት ሰዎች መካከል አልተጠራሁም አለ። ደነገጠ። ስሙን ጠየቀ። እውነትም ስሙ ከሰዎቹ መሃል የለም። ታዲያ ለምን ትቀርባለህ አለ። አይ ዝም ብለው ነው የሚያመጡ አለ። እጅግ በጣም አዘንን። ሰውየውን ወዲያው ፈተን ፖሊሶቹን ቀተናቸዋል። የዘመድ ቄስ ሲገኝ እንዲህ ነው። ያ ባላገር የባህል ነገር ይዞት ያልተማርኩ ነኝ ብሎ አስቦ ለፍርድ ቤት ምን እንደሚባል ባለማወቁ ወይም ደግሞ አልናገር በሚል ፍርሃት ይሆናል እጁን ወጣ መለስ ያደረገ። በሀገሩ ዳኛ መዳኘት ጥቅሙ የሀገሩን ሰው ልማድና ጠባይ እንዲያውቀው ነው፣ ሰብአዊነት እንዲኖረው። ሌላ እኔ ባይኔ ያየሁትን ደግሞ ላውቃችሁ። አንድ ችሎት ተቀምጠን አንዲት በእድሜ ወደ 60ዎቹ አጋማሽ የሚጠጉ ጎንበስ ብለው በመቋሚያ የሚሄዱ ጥቁር በጥቁር የለበሱ እናት አብረውን ነበሩ። የአንድ ወጣት ስም ሲነሳ ከመቀመጫቸው ተነሱ። ዳኛው እርሶ ምንድን ነው አላቸው። እናት ነኝ ዋሱ ነበሩ አሉ። ባለፈው ችሎት ለምን አልቀረም? ልጆ በመጀመሪያ ቀረ፣ ከዚያ እርሶም ቀሩ። ለዚህ ነው በፖሊስ ተይዘው ይምጡ የተባለው አለ ዳኛው። ልጄ ሞቶብኝ ነው የቀረቡት ብለው እንባቸው ዱብ ዱብ አለ። ዳኛው ተቆጣ።
ታዲያ መሞቱን ለፖሊስ ማስረጃውን ይሰጣሉ እንጂ ለምን ይቀራል? ሁላችንም ክዋን ለኔናት ልጃቸው ሞቶባቸው እንዲያውም ጎበዝ ናቸው ህጋ ክብረው መምጣታቸው ሊታዘንላቸው ሊከበሩና ሊመሰገኑ ይገባ ነበር። የዘመድ ቄስ አጥተው ነው የተወቀሱት። ዳኝነት ኃላፊነት ቢሆንም ርህራሄና ደግነትን አያጠፋም እኮ። አይዞ እግዚአብሔር ያጽናውት እንዲህና እንዲያ ቢያደርጉ ቢላቸው ምንኛ በመረበት። የዘመድ ቄስ አጥቶ ሐኪም ቤትስ የዘመድ ቄስ አይናፍቃችሁ? አንዳንድ ህክምና ባለሙያዎች ታመው ማያውቁ ወይም የታመመው ወገን ኖሯቸው ማያውቅ መስል ለምን ኮስተር ቆጣ ብለው ያክሙና በፊታቸው ላይ የሮቦት እንጂ የሰው መልክ የለም ለምንድን ነው? ወይሞት ተቃጠልኩ ወገቤን ሸከሸከኝ ራሴን ከተከተኝ ሆዴና አጠኝ ይያልን ስንመጣ የማዘን የመራራት ስሜት ቢያሳዩ ምን አለ? በተለይ ወላድ ሆናችሁ ብቻችሁን አንድ ቤት ውስጥ ልጃችሁን ለመውለድ ስታምጡ ስትጨነቁና ስትጮው የሲቃድም ስታሰሙ ምን አለ እንደ ባህሉ ጠጋ ብለው የሐዘን ስሜት ቢያሳዩአችሁ ቢያወሯችሁ ቢያጫውቷችሁ? እቺ ሴባ ስትሆናት ምን ነው በርታ በርታ በይ እንጂ ገና ምኑን አይተሽ እያሉ ከሌላ ዓለም የመጡ ፍጥሯን ከሚመስሏችሁ ሲብስም እንደው በሰዓት እንደተሞላ ሮቦት ሰዓት ተጠብቆ ጎርደድ ይያሉ መተው ምናምን ለክተው ለራሳቸው በራሳቸው ቋንቋ ያወሩ ጥሏቸው ከሚወጡ ምን አለ የዘመድ ቄስ ቢሆኑላችሁ? እንደ ባለሙያ ቢያክሟችሁ እንደ ሰው ደግሞ ቢያዝኑ ቢያጫውቷችሁ ቢያበረቱ ቢረዷችሁ። አንዳንድ መስሪያ ቤት ስትሄዱስ የዘመድ ቄስ አይናፍቃችሁ? ትልቁንም ትንሹንም ወጣቱንም ሽማግሌውን ምን ፈልገሽ ነው የሚል ጥበቃ አሁን እሱ ከኢትዮጵያውያን ማህፀን የወጣ ነው አንጡታውን የታድርሶት ነው ድሩዬ የሚባሉት ወገኖች እንኳን ይህንን ባህል አረሱት ማዘር ፋዘር ቢሉም አንጡታውን አልተቁ የለም ነገ ሌላ ጊዜ ጠይቅ እየታየ ነው ፋይል ጠፍቷል አይቻል ስብሰባ ላይ ነን የሚለው የቢሮ ባለስልጣን እውነት ከሰው የተፈጠረ ነው መመላለስ እንደሚያሰለች የጉዳይ ለመፈጸም ተስፋ እንደሚያስቆርጥ የፋይል መጥፋት ስንት ጣጣ እንዳለ እሱ በየቀኑ ሲሰበሰብ ስንት ስራ እንደሚወዘፍ ሰው እሱ ቢሮ ሲመጣ ስንት ስራ ጥሎ እንደሚመጣ ጠፍቶት ነው? ምን ነው የዘመድ ቄስ ቢሆንል እንደ ባለስልጣንነቱ ይስራ ይወስን ግን ደግሞ ሰው እኮ ነው እሱም እኮ ሌላ ቦታ ሄዶ ባለ ጉዳይ ይሆናል የቦታና የጊዜ ጉዳይ እንጂ ባለ ጉዳይ የማይሆን ሰው የለም እኮ እኔ በዚህ ባለ ጉዳይ ቦታ ብሆን ተብሎ አይታሰብም እንዴ? ማዘን መራራት አይገባም እንዴ? ግብር የሚወስኑ ግብር የሚቆርጡ ወገኖቻችን በሀገሪቱ ግብር ከፋይነትን ባህል ለማድረግ መውጣታቸው መስራታቸው መውረዳቸው ደግ ነው። አዲስ ባህል ያመጣችሁ ነው። ባደገው ዓለም እኔ ግብር ከፋይ ዜጋ ነኝ ብሎ መናገር ክብር ነው። ግን የዘመድ ቄስ ሆኑ ባካችሁ ስትወስኑ ርህራሄና ቅንነት የሚባሉት የህሊናችሁን ክፍሎች ተጠቅማችሁ ይሁን። እያለቀሳችሁ ፍቱ። ይሄ ሰው ለፍቶ ጥሮ ግሮ ወጥቶ ወርዶ የሚያድር ዜጋ ነው። ትናንት ብቻ ሳይሆን ነገም እንዲሰራ እንዲነግድ ያስፈልጋል። ኢትዮጵያ ሀገሩ ናት። ግብር አይደለም ደሙንም ይሰጣል። የጠላት ሀገር ዜጋ አይደለም ወገናችሁ ነው። እርሱም ሳይመረር ሀገሪቱን ሳትደህይ የሚጓዝበትን መንገድ ፈልጉ። የዘመድ ቄስ ሁኑ። በየእስር ቤቱ በየወይን ቤቱ ከሚያስፈልጉት ነገሮች አንዱ የዘመድ ቄስ ነው። እስረኛው ሰው ነው ብሎ የሚያስብ አሳሪ የሰውነት መብቱን የሚጠብቅ እንደ ሰው የሚያዝን ይህ ሰው ተሳስቶ አጥፍቶ ቀንጥሎት መንገድ ስቶ እዚህ ቦታ መጣ እንጂ እንደኔ ነፃ ቢሆን የሚወድ ነው። የሚያበሳጨው የሚያናግረው ጠባዩን የቀየረው ሁኔታው ነው ብሎ የሚያስብ ልጆች አሉት ሚስት አለው ባላላት እናት አላት ብሎ የሚያስብ ይከብዳል። ይበል ደግ አደረገው ከሚለው ባይሆን ጥሩ ነበር ብሎ ቅን የሚያስብ የዘመድ ቄስ ሊረዳ ሊያስረዳ ሊረዳ የሚፈቅድ የዘመድ ቄስ እያሰረ የሚያለቅስ። ፖለቲከኞችስ ብትሆኑ ፖለቲከኛ ብቻ እኮ አይደላችሁ ሰዎችም እኮ ናችሁ። እንዲያው ፖለቲከኛ የሆናችሁት ሰው በመሆናችሁ ነው።
ስለሌላው የፖለቲካ ፓርቲ አባል ስለሚቃወማቸው ሰው ታስቡ። ምን ነው የዘመድ ቄስ ብትሆኑ? ያኛው ወገን እኮ ሐሳብ አለው እንዲሰማለት የሚገባ ሐሳብ። ያኛው ወገን እኮ ስሜት አለው ሊታወቅለት የሚገባ ስሜት። ያኛው ወገን እኮ ስተት አለበት ሰው የመሆን ውስንነት ያመጣው ስተት። ታዲያ ስለዚህ ያኛው ወገን ስታስቡ ለምንድን ነው ስለ ሰው ማታስቡ? ስለ ጭራቅ ስለ ሰይጣን ለምን ታስባላችሁ? እዚያኛውን ቤት ያሉት ሰዎች ናቸው ግን በሐሳብ ከናንተ ስለተለዩ ሰዎች ናቸው። እዚያኛው ቤት ጥፋት ችግር መከራ ሲደርስ ለምን ቁሮ ሸባይ ተጨፍራላችሁ? ለምን እየፈታችሁ አታለቅሱም? የሃይማኖት ሰዎች ነን የምንለውስ ቢሆን ምን ነው ከኛ ወገን የዘመድ ቄስ ጠፋስ? ስለዚህኛው ወገን ስናስብ ስለተሳሳተ ከኛ በተለየ መንገድ ስለሄደ ስለተለየ ስለጠፋው ወገን ለምን አናስብ? መለየቱን መራቁን መጥፋቱን መሳሳቱን ለምን በጭካኔ መንፈስ እናወራዋለን? የርህራሄ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የሐዘን ማደሪያዋ ወዴት ነው? ከመንፈሳውያን ወገን ከሌለች ታዲያ የፍቅር ሀገሯ ወዴት ነው? ከሃይማኖተኞች ወገን ካልተገኘች ታዲያ የሰብአዊነት ማህደሯ የት ነው? ምን ነው የፈታን ብናለቅስ? ጥፋቱን ውድቀቱን ኪሳራውን ድክመቱን ውርደቱን ህመምና ሞቱን ብቻ ለምን እናስበዋል? እንደገባ ይምጣ እንደወጣ ይቅር ለምን እንላለን? እኔስ በሱ ቦታ ብሆን ለምን አንል? በአንድ የሶሪያ ገዳም በአምስተኛው መቶ ክፍለ ዘመን ላይ አንድ መነኮስ ያጠፋል። በመነኮሱ ላይ የተሾመው ሌላ መነኩሴ ያንን ጥፋተኛ መነኩሴ በሌሊት ከገዳሙ ያባረረዋል። አበምኔቱ ከብዙ ጊዜ በኋላ ሰምተው ያንን አባራሪ መነኮስ ያስጠሩትና ያደረገውን ይጠይቁታል። አባራሪው አስወጥቼ በሩን ዘጋሁበት ይላቸዋል። እሳቸው እኔ በማስወጣትና በሩን በመዝጋት አላሳዝንም፣ የልብህን የርህራሄ በር ዘግተህ ድርጊቱን እንደ ጀብዱ ማውራት እንጂ እግዚአብሔር በአዳም ከገነት መባረር የተደሰተ ይመስልሃል? አዘነ እንጂ። ለዚህ ነው ዳግም ተወልዶ ያዳነ። አንተ ግን የወንድምህን መጥፋት በጀግንነት ትናገራለህ። በዚህ ልብ እንኳን መነኩሴ ክርስቲያን መሆን አትችልም አሉት ይባላል። ምን አለ እየፈታ በታለቀስ ማለታቸው። የዘመድ ቄስ የት ነው ያለው? ስትቀጣ ስትፈርድ ስትሰራ ስታስር ስትወስድ እያለቀስ የምትፈታ ሩህሩህ ወገን ህግ ሞያ ስራ ወንበር እውነት ሀገር ሆኖብህ በሰው ላይ ለምታደርገው ነገር ሁሉ በውስጥ እሱም እኮ እንደኔ ሰው ነው ብቻ ሳይሆን እኔም እኮ እንደሱ ሰው ነኝ የምትለው የዘመድ ቄስ የት ያለው? አንተ ቅንስ ያለህበትን ብትነግረኝ አንተ ጋር መጥቼ እታከም እዳኝ እገለገል ግብር ከፍል እታሰር እቀጣ ነበር። ወደ ዴንቨር ጉዞ አየር ላይ ተዛፈ።